ሰላም ጤና ይስጥልን ውድ ተመልካቾቻችን እነሆ እንደተለመደው ባለፈው ካቆምንበት ላይ እንቀጥላለን የዩኒት 7 ፓርት 2 ይዤ ቀርቤያለሁኝ። በባለፈው ጊዜ በጣም ብዙ ሀሳቦችን ያወራን ቢሆንም ዛሬ ደግሞ አፓርታይድ ኢን ሳውዝ አፍሪካ የሚለውን ሀሳብ እንቀጥላለን። In South Africa, the whites few in number dominated the area economically and politically. በደቡብ አፍሪካ ይኖሩ የነበሩት ነጮች በቁጥር በጣም ትንሽ ቢሆኑም ነገር ግን በኢኮኖሚና በፖለቲካው ቦታ ላይ ግን በከፍተኛ ሁኔታ ዶሚኔት ያደረጉ መሆናቸውን ያሳያል ማለት ነው። So ከዛም በመቀጠል the blacks were discriminated and segregated as a result of apartheid policy. በአፓርታይድ ፖሊሲ ምክንያት ጥቁሮች ደግሞ በጣም በከፍተኛ ሁኔታ ይገለሉና በከፍተኛ ሁኔታ ግፍ ይፈጸምባቸው እንደነበረ ታሪክ ያስረዳል ማለት ነው። Due to this malpractice and maladministration, some influential blacks like Nelson Mandela opposed the whites' racial discrimination. ከዚህም የመልካም ያልሆነ ድርጊትና መልካም ያልሆነ አስተዳዳሪ ከመኖር የተነሳ አንድ ጥቁር ተጽዕኖ ፈጣሪ ሰዎች ነበሩ። ከነሱ መካከል ኔልሰን ማንዴላ አንዱ ነው ማለት ነው። ይህ ኔልሰን ማንዴላ የሚባል ሰው ደግሞ የነጭ የዘር ጭቆናና በጥቁሮች ላይ ያለውን ዲስክሪሚኔሽን በከፍተኛ ሁኔታ ይቃወም ነበረ ማለት ነው። In 1912 ANC was also established demanding call for one man, one vote. ስለዚህም ከዚህም በተነሳ ደግሞ በ1912 አፍሪካን ናሽናል ኮንግረስ የሚባል ተመሰረተ። ይህም ደግሞ በመጀመሪያ የጠራው አንድ ሰው ለአንድ ድምጽ ወይም አንድ ድምጽ ለአንድ ሰው የሚል ሀሳብ ነበር ይዞ የተነሳው። The term apartheid refers to separate development of race. ያው እንደምናውቀው አፓርታይድ የሚለው ሀሳቡ በከፍተኛ ሁኔታ ዘርን ለማሳደግና ለመለየት የተነሳ ፖሊሲ ነው ወይም ደግሞ አይዲዮሎጂ ነው። በ1952 the ANC leads by that means በ1952 አፍሪካን ናሽናል ኮንግረስ ይመራ የነበረው በአልበርት ሉትሊ፣ ኦሊቨር ታምቦ፣ ኔልሰን ማንዴላ and ዋልተር ሲስሉ ነበረ። እነዚህ ሰዎች ደግሞ they waged a campaign of passive resistance to discriminatory rule. So በጊዜ የነበረውን በነጮች አማካኝነት ሲደርስ የነበረውን የዘር መድሎን ለመቋቋም ዘመቻ አካሂደው ነበር ማለት ነው እነዚህ መሪዎች። On March 2, 1960, police fired on a peaceful and unarmed demonstrators at Sharpeville, at which 70 were killed and 180 were wounded. እንግዲህ በማርች 2 በ1960 ዓመተ ምህረት ላይ ማለት ነው ሰላማዊ የሆኑ ሰዎች ላይ ሰላማዊ የሆኑ ሰዎች ወደ 7000 የሚሆኑ ሰዎች ሰላማዊ ሰልፍ አድርገው ነበረ። እነዛንም ሰዎች ምንም አልታጠቁም፣ ሰላማዊ የሆነ ዲሞንስትሬሽን ነበር ያደረጉት። የነበረው ቦታ ሻርፕቬል የሚባል አካባቢ ከፖሊስ ጣቢያ ፊት ለፊት ነበረ። እዛ ሀሳባቸውን በሚያቀርቡበት ሰዓት ነበረ ከጀርባቸው ተኩስ ተለቆባቸው 70 የሚሆኑት ሲገደሉ 180 የሚሆኑት ቆስለዋል። This incident was called Sharpeville massacre. ይሄም ደግሞ የንጹሃን የሆኑ ዜጎችን የሞቱበት ጊዜ ስለነበረ በቦታው ስም Sharpeville massacre ብለው ጠርተውታል። The whites ignored the demands of blacks and banned ANC. ነጮች የጥቁሮችን የሚያስፈልጋቸውን ነገር እንዳያገኙ በማድረግና ደግሞ አፍሪካን ናሽናል ኮንግረስም ደግሞ እንዲዘጋ ለማድረግም ነበረ ሲሰሩ የነበረውም እያደረጉ የነበሩት። Imprisoned Mandela and others at Robben Island. ከዛም በመቀጠል ማንዴላ እና ከእርሱ ጋር የነበሩትን በሮቤን አይላንድ ውስጥ አሰሯቸው ማለት ነው። After 27 years imprisonment due to pressure of UN, Mandela released from prison. ከዛም በመቀጠል almost like 27 ዓመታት የእስር ቆይታ በኋላ ማንዴላን እንዲፈታ ያደረገው የተባበሩት መንግስታት ድርጅት ከፍተኛ የሆነ ግፊት
በመጨመሩ ማንዴላ እንዲለቀቅ ሆኗል ማለት ነው። he took the office as first black president in the history of South Africa ስለዚህ በሂስትሪ በጥቁር አፍሪካውያን ወይም ደግሞ በደቡብ አፍሪካ ታሪክ ውስጥ ለመጀመሪያ ጊዜ የጥቁር ፕሬዝዳንት ሆኖ የተመረጠና ወደ ስራው ገብቶ ነበር ማለት ነው። እሺ የምንመለከተው ከዚህ በታች ያሉት ሰንጠረዦችን አብዛኛውን የሚያስረዳው የሀገሩ ስም ከዛ የቀኝ ገዢዎች ስም ወይም ደግሞ ሀገራቶች እንዲሁም ደግሞ ነፃ የወጡበት ቀን ከዛ ደግሞ በጊዜው የሚኖሩ የነበሩ የሚመሩ የነበሩ መሪዎችን የሚያሳይ ሰንጠረዥ ነው ማለት ነው እንደምናየው። ስለዚህ በታሪክ ውስጥ እንድትይዙት የምፈልገው ኢትዮጵያና ላይቤሪያ በታሪክ አጋጣሚ ያልተገዙ ናቸው። ሞስትሊ ኢትዮጵያ ከጥንት ጀምሮ ያልተገዛች ሀገር እንደሆነ ነው የሚያስረዳን። በጊዜው መራ የነበረው ንጉስ ኃይለሥላሴ ነበረ። ላይቤሪያም ነፃ ነበረች ወይም ደግሞ በቀኝ ገዢዎች አልተያዘችም። ደቡብ አፍሪካ በብሪቲሽ፣ ኢጅፕትን በብሪቲሽ ነበረ። በጊዜው መራ የነበረው ኔልሰን ማንዴላ፣ ኢጅፕት ደግሞ ጃማል አብደል ናስር ነበረ። ሊቢያ በኢታሊ ነበረች። በ1952 ነፃነቷን አግኝታ ኢድሪስ አልኑርሲ ይመራት ነበረ። ሱዳን በብሪቴን እና በኢጅፕት፣ ሞሮኮ በፍራንስ፣ ቱኒዥያን በፍራንስ፣ ጋና በብሪቴን ይመሩ ነበረ። ከዛም ደግሞ ጊኒ በፍራንስ አሁን ሞስትሊ በፍራንስ ይመሩ የነበሩትን ሀገራቶች ሜንሽን አደርጋለሁ። ጊኒ፣ ካሜሮን፣ ቶጎ፣ ሴኔጋል፣ ማሊ፣ ማዳጋስካር እነዚህ በፍራንስ ይመሩ ነበረ። ከዛ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ደግሞ በቤልጂየም፣ ሶማሊያ በኢታሊ እና በብሪቲሽ፣ ቤኒን፣ ኒጀር፣ ቡርኪና ፋሶ፣ ኮትዲቯር፣ ቻድ፣ ሴንትራል አፍሪካ፣ ኮንጎ፣ ጋቦን እነዚህም በፍራንስ ይመሩ ነበረ እና እነዚህ በሙሉ ሜንሽን ያደረኳቸው በ1960 ነፃነታቸውን ያገኙ ሀገራቶች ናቸው። ናይጄሪያ ከብሪቲሽ በ1960 ነበር ያገኘችው። ሞሪታኒያ ከፍራንስ በ1960፣ ሴራሊዮን በ1961 ከብሪቲሽ፣ ታንዛኒያ ከብሪቲሽ በ1964፣ ብሩንዲ ከቤልጂየም በ1962፣ ሩዋንዳ ከፍራንስ፣ አልጄሪያ ከፍራንስ በ1962፣ ኡጋንዳ ከብሪቲሽ ከዛ ደግሞ በጣም በከፍተኛ ሁኔታ ሌላ የተቆጣጠረችው ብሪቲሽ ወይም ብሪቴን ነበረች። ኬንያ፣ ማላዊ፣ ዚምባብዌ፣ ጋምቢያ፣ ቦትስዋና፣ ሌሴቶ፣ ሞሪተስ፣ ስዊዘርላንድ እነዚህ በብሪተን ነበር የተያዙት ማለት ነው። ኢኳቶሪያል ጊኒ፣ ስፔን፣ ጊኒ ቢሳው፣ ፖርቹጋል፣ ሞዛምቢክ፣ ፖርቹጋል፣ ኬፕ ቨርዴ፣ ፖርቹጋል፣ ኮሞሮስ፣ ፍራንስ፣ ሶምቶም፣ ፖርቹጋል፣ አንጎላ፣ ፖርቹጋል፣ ሲሲልስ ከብሪቴን፣ ጅቡቲ ከፍራንስ፣ ዚምባብዌ ብሪቴን፣ ናሚቢያ ሳውዝ አፍሪካ። ኦኬ ሶ እነዚህን ይመስላል ዋና ዋና የሚባለው በስፋት የያዙትን ፍራንስ እና ብሪቴን ነበሩ። አልፎ አልፎ ፖርቹጋል እና ኢታሊ በእነሱም ይዛል ማለት ነው። So the year 1960 was called the year of Africa because about 17 African countries became independent. እንግዲህ እንደምናየው 1960 በጣም በሰፊው ሀገራቶች የተለያዩ የቀኝ ገዢዎቻቸው ነፃ የወጡበት አመት ነበረ። በዚህ ምክንያት ይሄ አመት የአፍሪካ አመት ተብሎ ተጠርቷል ማለት ነው። ኦልሞስት ወደ 17 የሚሆኑ አፍሪካ ሀገራቶች ነፃነታቸውን ያወጁበት ጊዜ ስለነበረ ስለዚህ ከጃንዋሪ እስከ ጁላይ ካሜሩን፣ ቶጎ፣ ኮንጎ፣ ሶማሊያ ነፃነታቸውን አገኙ። ከኦገስት እስከ ኖቬምበር all French West Equatorial African countries become independent. This includes Gabon, Brazzaville, Niger, Upper Volta, Ivory Coast, Central Africa, Gabon, Senegal, Mali, Mauritania and Nigeria. ስለዚህ እነዚህ ደግሞ ከፍራንስ ነፃነታቸውን ያወጁበት ጊዜ ነበረ ማለት ነው። በመቀጠል በስፋት እንድንመለከተው ያሰብኩበት ሀሳብ እንደሚያሳየው ፓን አፍሪካኒዝም በጣም በከፍተኛ ሁኔታ ትልቅ ለውጥ አምጥቷል ተብሎ የሚታየው ፓን አፍሪካኒዝም ነው ማለት ነው። The term pan is a Greek term refers to all. ስለዚህ ፓን አፍሪካኒዝም ብለን ፓን ብሎ ሰው ሲጠራው ከግሪክ የመጣ ቃል ነው። የሚያሳየው ደግሞ ሁሉም የሚል ትርጉም ነው ያለው። Its
origin was formed outside Africa. ከአፍሪካ ውጭ ነበር ሀሳቡ የመጣ concerned with black community of Africa who lives in America and Caribbean island. ስለዚህ ይሄ ኦሪጂን ያደረገው ከአፍሪካ ውጭ የነበር ሀሳብ ቢሆንም ኮንሰርን ያደረገው ግን ስለ ብላክ ኮሚኒቲ ነው። it's not about Africa but it's about black community ማለት ስለ አፍሪካ ምናምን ሳይሆን አጠቃላይ ጥቁር ስለሆኑ ህዝቦች የሚያወራ አፍሪካም ውስጥ ስላሉ እንደገና ደግሞ አሜሪካም ውስጥ ካሪቢያን አይላንድስ ስለ አፍሪካውያን ብቻ አይደለም ነው ለማለት የፈለኩት። አሜሪካም ውስጥ ያሉ ጥቁሮች ካሪቢያን አይላንድ ውስጥ የሚኖሩ ጥቁሮችንም ያማከለ ነበረ። They were among the descendants of African slaves in America left they had been homeless. ከዛም በመቀጠል እነዚህ ሰዎች በድሮ ጊዜ በባርነት ወይም ደግሞ በባሪያ ንግድነት ከአፍሪካ ወደ ተለያዩ ሀገሮች ከተካሄዱ በኋላ ነገር ግን ያላቸው ንብረት ቤት አጥተው ሆምለስ ሆነው የነበሩ ሰዎች ናቸው ማለት ነው። In its first form, Pan-African was called Pan-Blacks or Pan-Negro. ስለዚህ ይሄ Pan-African የሚለው መጀመሪያ Pan-Black ወይም Pan-Negro ተብሎ ነበረ ሀሳቡ። They came up with two main ideas. ስለዚህ ወደ ሁለት ሀሳቦች ነበር የመጡት። የመጀመሪያው Blacks to Africa movement. The second one is United and Defended Wherever. ስለዚህ back to Africa movement ወደ አፍሪካ መመለስን የሚያቀነቅኑ የአፍሪካን ዩናይት የሚባል ነበር ሀሳቡ። ሁለተኛው ደግሞ United and Defend Wherever የትም ቦታ ቢሆኑ አንድ መሆንና ለራሳቸው በተለያዩ መብታቸውን ማስጠበቅ እንደዚህ አይነት ነገሮች እንዲኖራቸው ያዘ ሀሳብ ነበር። These expressions assume the common brotherhood of all black people of Africa, North America, West India. So ይሄ አስተሳሰብ ወይም ደግሞ ይሄ አገላለጽ በየትኛውም ቦታ የሚኖሩ ጥቁሮችን ወንድማማችነትን የሚያሳይ ነው። ለምሳሌ በአፍሪካ፣ በኖርዝ አሜሪካ፣ በዌስት ኢንዲያ የሚኖሩ ጥቁር ሰዎችን ጥቁር ህዝቦችን የሚያሳይ ነው። The first Pan-African Congress የመጀመሪያው ፓን አፍሪካኒዝም ኮንግረስ የተካሄደው ፎከስ እንድታረጉ ፈልጋለሁ was held like in London ውስጥ ነው በ1900 ነበረ ሄልድ ያደረገው aim to protest the British Queen Victoria against racist rule in South Africa and Rhodesia. ስለዚህ ይሄ ደግሞ በዋናነት ተቃውሞ አድርጎ የወጣ የብሪተን ንግስትን ቪክቶሪያን ነበረ። እሱም ደግሞ የዘር መለየትን በደቡብ አፍሪካ ነበር ሮዴዥያ ይሄ ሬሲዝም ላይክ በጣም ዘረኝነትን ስለሚያቀነቅኑ ያንን በመቃወም ነበረ በንግስት ቪክቶሪያ ላይ ተነሱባት። It was carried out by trained West Indian lawyer Sylvester William. ይሄ ደግሞ የተካሄደው የዌስተርን ኢንዲያን ጠበቃ የሆነው ሲልቨስተር ዊሊያም እሱንም ነበር ያደረገው ማለት ነው። The participants were from America, West India, students in England like Dr. William Dubus. ስለዚህም ይሄ ከነዚህም ተካፋዮች በፓን አፍሪካኒዝም የመጀመሪያው ተካፋዮች ከአሜሪካ ከዌስት ኢንዲያ እንዲሁም ደግሞ የእንግላንድ ተማሪ ከነበረው ዶክተር ዊሊያም ዱብስ እነሱም ነበሩበት። After this conference, these participants propagated the idea of Pan-Africanism in Africa. ስለዚህ ይሄ ኮንፈረንስ ከተካሄደ በኋላ በዚህ ኮንፈረንስ ውስጥ የተሳተፉ ሰዎች የፓን አፍሪካኒዝም በአፍሪካ ውስጥ የሚል ሐሳብን አመጡ ማለት ነው። ሁለተኛው ደግሞ እንደምንመለከተው it is the second Pan-African Congress. The second Pan-African Congress was held in Paris in 1999. in 1990. No, 19 ማለት ነው. Considered coincides with the Versailles Treaty of 1990. ስለዚህ እዚህ ጋር በጣም ፎከስ እንድናደርግ የምፈልገው ሰከንድ ፓን አፍሪካኒዝም በ1919 ፓሪስ ውስጥ ነበር የተካሄደው። ነገር ግን በ1919 ሌላ ሲቹዌሽን ተፈጥሮ ነበር። እሱም ደግሞ የመጀመሪያ ዓለም ጦርነት እንደተገባደደ
አንድ ነገር ተፈጠረ። እሱም በጣም በአንደኛው ጦርነት አማካኝነት ያለቀ በጣም ብዙ ህዝብ፣ በጣም ብዙ ንብረት፣ በጣም ብዙ ነገሮች ስለወደሙ ለዛ ዋር ጊልቲ ወይም ደግሞ ለጦርነቱ ካሳ እንዲከፍል የጀርመን መንግስት የሚጠይቅ ትሪቲ ነበረ። ስለዚህ ያ በተካሄደበት አመት ስለሆነ ሁለተኛው የፓን አፍሪካኒዝም ኮንግረስ የተካሄደው ኮንሳይድስ አት ዘ ሴም ታይም በዛው ጊዜ በአንድ አመት ውስጥ በመፈጠሩ በአንድ ጊዜ ተፈጠረ የሚል አስተሳሰብ ነውና በ1919 ነበር ሁለቱም እንትን ያሉትና በአንድ አመት ውስጥ ሁለት ነገሮች ተደረጉ ለማለት ነው ኮንሳይድስ ማለት ነው። The third Pan-African Congress the third Pan-African Congress was held in 1923 in two sessions. In the first one is in London and the second is in Brussels. ስለዚህ በሶስተኛው ፓን አፍሪካን ኮንግረስ ደግሞ በ1923 በሁለት ቦታዎች ነበር የተካሄደው። መጀመሪያው ለንደን ላይ፣ ሁለተኛው ብራሰልስ ነበር። It emphasized on the importance of interracial, that is real equality and justice. ስለዚህ ይሄኛው ደግሞ ሞር በእኩልነትና በፍትህ ላይ የአቀነቀነት ሀሳብ ነበር በጣም አጠንክረው የተናገሩት። The key message here was the habit of democracy must be made to encircle the world. ስለዚህ በዋናነት በጣም በቁልፍ ሁኔታ መልእክታቸውን ለማስተላለፍ የፈለጉት ይሄ ዲሞክራሲ የሚባለው አስተሳሰብ ለሆኑ ፓርት of people የተፈጠረ አይደለም። We have to encircle the whole world, like ዓለምን በሙሉ በዲሞክራሲ መክበብ አለብን የሚልን ሀሳብ ነበር ያመጡት። The fourth Pan-African Congress አራተኛው Pan-African Congress ደግሞ was held in 1924 in London and Lisbon. ስለዚህ በሁለቱ ሀገራቶች ነበር የተካሄደው። It issued the manifesto to demanding and fine we ask all the world the black folks be treated as men. We can see no other road to peace and progress. ጥቁር ወንድሞቻችንም ልክ እንደ ሰው ትሪት እንዲደረጉ የሚል ሀሳብ ነበራቸው ማለት ነው። The fifth Pan-African Congress አምስተኛ የፓን አፍሪካን ኮንግረስ it was held in New York in 1927. እዚህ ጋር በጣም ዲቴይል የሆነ ነገር ስላለን እንደናደርጋችሁ እንድታዳምጡ ይፈልጋለሁ። በ1927 ኒውዮርክ ላይ ነበር የተካሄደው። It was directly led by ዱባዮስ በዱባዮስ አማካኝነት ነበር የተመራው። Here Pan-Black grew to Pan-African. ቅድም Pan-Black, Pan-Negro ምናምን ስንል የነበረው ወደ Pan-African movement አድጓል። After this conference, there was a gap to hold conference for almost 20 years. So, like ይሄ conference የፓን-አፍሪካን ኮንግረስ የፊፍዝ ፓን-አፍሪካን ኮንግረስ ከተካሄደ በኋላ almost ወደ 20 ዓመት ጋፕ ነበር ወይም ደግሞ ክፍተት ነበረ። This period was marked with the bitter conflict between Dubois and Marcus Garvey of Jamaica. ይሄ ደግሞ በሁለቱ ሰዎች መካከል ከፍተኛ ግጭት ስለፈጠረ ነው። እሱም ደግሞ በዱባዮስና በማርከስ ጋርቬ የጃማይካዊ ሰው ነውና በሁለቱ መካከል የተፈጠረ ነገር ነው። The main issue of conflict between them was on future of black Africans outside Africa. እዚህ የመጀመሪያው ዋና የመጋጫቸው ምክንያት ደግሞ የወደፊቱ ተስፋ ከአፍሪካ ውጭ የሚኖሩ ጥቁር አፍሪካውያን የወደፊት ተስፋ ምንድነው የሚል ሀሳብ ነበር። Africans still they are living in their continent, like የሚኖሩት እዛው አፍሪካ ውስጥ ነው። ግን ከአፍሪካ ውጪ የሚኖሩ ጥቁሮች የወደፊት ተስፋቸው ምንድነው የሚለው ሀሳብ ነበር ሁለቱን በጣም የከረረ ሁኔታ ውስጥ የከተታቸው። ዱባዮስ ያለው blacks outside Africa should fight to establish their rights in the countries they live. ዱባዮስ ያለው ከአፍሪካ ውጪ የሚኖሩ ጥቁር አፍሪካውያን በሚኖሩበት በየትም ቦታ ላይ ለመብታቸው መታገልና ለራሳቸው የሆነ የሚቆም መብትን ማዘጋጀት አለባቸው ብሎ ነው የተነሳው። ማርከስ ጋርቬይ ደግሞ blacks in Americans and West Indians lay in return to Africa. so ደግሞ completely በአሜሪካና በዌስተርን ኢንዲያ ያሉ ሰዎች ወደ አፍሪካ መመለስ አለባቸው የሚል ቲንኪንግ ነበር። so they organized back to Africa movement. so
ሰዎች ወደ አፍሪካ የመላስን ሙቭመንት አነሱ። The Sixth Pan-African Congress was held in Manchester in 1945. It was led by Dubai. So, የስድስተኛ ፓን አፍሪካን ኮንግረስ ደግሞ በማንቸስተር በ1945 የተካሄደ ሲሆን የተመራው ደግሞ በዱባይስ ነበር። It transferred from Garvey's ideology of black nationalism to African nationalism. Garvey ብላክ ናሽናሊዝም ላይ በጣም ፎከስ አድርጎ ነበረ። አሁን ደግሞ ወደ አፍሪካ ናሽናሊዝም ተቀየረ ማለት ነው። The representatives of the Congress at Manchester were predominantly Africans. በማንቸስተር የተሳተፉት ሁሉም ማለት ይቻላል ተወካዮች ሁሉም የመጡት ከአፍሪካ ነበረ። It was attended by Dubai's Nkrumah, Kenyatta እና ሚዳዚክ ከነዚህ መካከል የተሳተፉት ዱባይስ ራሱ ንክሩማ ኬንያታ ናሚድ እነዚህ ሰዎች ነበሩ። The first Congress of Independent African States was held in 1958 at Accra, Ghana, 2 times in the same year. ከዛም በመቀጠል ደግሞ የመጀመሪያው የነጻ የወጡ የአፍሪካውያን ኮንግረስ በ1958 አክራ ሁለት ጊዜ ነበር። ጋና አክራ ላይ ሁለት ጊዜ በአመት የተካሄደው። It was attended by Egypt, Ghana, Tunisia, Morocco, Ethiopia, Libya, Guinea. ስለዚህ የተካፈሉትም ኢጂፕት፣ ጋና፣ ቱኒዚያ፣ ሞሮኮ፣ ኢትዮጵያ፣ ሊቢያ፣ ላይቤሪያ፣ ጊኒ እነዚህ ተካፍለው ነበር። On the other hand, regional grouping began to emerge in Africa, like Brazzaville group, like the city was in Congo, Casablanca group, Morocco city, Monrovia group in Liberia city. ስለዚህ እነዚህ ኢንዲፔንደንት የሆኑ አፍሪካን ስቴትስ የራሳቸውን ሪጂናል ግሩፒንግ ጀመሩ ወይም ደግሞ ተከፋፈሉ ማለት ነው በግሩፕ። የመጀመሪያ ብራዛቪል ግሩፕ ናቸው። It was composed of ex-French colonies. እነዚህ የብራዛቪል ግሩፕ የምንላቸው የተሰባሰቡት ከድሮ የፍሬንች ቅኝ የነበሩ የተገዙ ሲሆኑ ከዛ ነፃ የወጡት ናቸው አንድ ላይ የተሰባሰቡት። It was originally organized by French in 1944 and further was strengthened in 1958. ከዛ በ1944 በፍሬንች ነበር ኦርጋናይዝ የተደረገው የተቋቋመው። ከዛ ግን በመቀጠል በ1958 እየተጠናከሩ ሄዱ። After independence, their connection with French continued. So ነፃነታቸውን ካገኙም በኋላ ግን ከቅኝ ገዢ ከነበረችው ከፍሬንች ጋር ኮኔክሽናቸውን አላቆሙም ሙሉ ለሙሉ ማለት ነው። Casablanca group ምንላቸው ደግሞ they are members like but they criticize a neo-colonialism. The member criticizes neo-colonialism which made Africa depend economically on the former colonial masters. ስለዚህ ካዛብላንካ ምንላቸው ደግሞ ኒዮ-ኮሎኒያሊዝምን አይቀበሉም። ቅድም የተነጋገርንባቸው እና ብራዛቪል ግሩፕ ምንድን ነበር ከፍሬንች ኤክስ ኮሎናይዝ ካደረገቻቸው ከፍሬንች ጋር አሁንም ስቲልና ኮኔክሽናቸው ከፍተኛ ነው። ነገር ግን የካሳብላንካ ደግሞ ኮምፕሌትሊ እንደዚህ አይነት ኮኔክሽን እንዳይኖራቸው ኢቨን ከኮኔክሽን ብቻ አይደለም they criticize to be dependent in economically on the former colonial masters. ድሮ ሲመራቸው ከነበሩ ጌቶቻቸው የኢኮኖሚ ጥገኛ እንኳን ላለመሆን ነበረ ሲጣጣሩ ነበር። The members supported the proposal of Nkrumah for United States of Africa. የንክሩማ የሚባለው መሪ ፕሮፖዛል አቅርቦ ነበረ። እነሱም ሞር የሚደግፉት የዩናይትድ ስቴትስ ኦፍ አፍሪካ የተባበረችውን የአፍሪካን ነው የሚደግፉት። With this common ground and vision, Ghana, Mali, Egypt and Morocco held conference in Morocco. Ghana, Mali, Egypt እና ሞሮኮ አንድ ላይ በእንደዚህ አይነት አስተሳሰብ ሞሮኮ ከተማ ላይ ካዛብላንካ የሚባለውን ግሩፕ መስርተዋል። Monrovia group. The members shared many views in common. በጣም ብዙ ሀሳቦችን በኮመን በአንድነት ይጋራሉ። All members believe their own internal problems must be solved before the establishment of an interstate political union. የውስጥ የራሳቸው ችግር ከመፈታቱ በፊት ወይም internal problem must be solved የመጀመሪያው
ኢንተርናል የውስጣዊ ችግራቸው ሳይፈታ ኢንተርስቴት ፖለቲካል የሆነ ዩኒየን እንዳይመሰረት ነበር ያደረጉት። አስተሳሰባቸው እንደዚህ ነው። They also believed in the necessity of coordination effort among African states for economical development. ስለዚህ እነዚህ ሰዎች ደግሞ አጠቃላይ አፍሪካውያን ለኢኮኖሚያቸው ዲቨሎፕመንት መስራት አለባቸው የሚልን አስተሳሰብ ነበር ያመጡት። It consists numbers of independent African states including Ethiopia and Liberia. ስለዚህ በእነዚህ በሞኖሮቪያ ግሩፕ ውስጥ ኢትዮጵያና ላይቤሪያ ከነፃ ከሆኑ የአፍሪካ ስቴቶች መካከል ሁለቱ ይጠቀሳሉ። Later on a Brazzaville group joined this group. ከዛ በመቀጠልም የብራዛቪል ግሩፕ ወደዚህኛው ተቀላቅሏል። However, having this kinds of difference, African states came together at Addis Ababa and established the Organizations of African Unity in May 1963. ስለዚህ አጠቃላይ ሁሉም እንደዚህ አይነት የግሩፕ ልዩነት እንኳን ቢኖራቸውም አንድ ላይ አዲስ አበባ በመገኘት በ1963 የኦርጋናይዜሽንስ ኦፍ አፍሪካን ዩኒየን መስርተዋል ወይም ዩኒቲን መስርተዋል። ሰው እንዴት ነው የተመሰረተው? ዲቴይል እንመለከታለን። The formation of Organizations of Africa Unity. The long year of Pan-African movement led to establishment of Organizations of African Unity. ስለዚህ ከብዙ የፓን አፍሪካን ሙቭመንት በኋላ almost 6 የፓን አፍሪካኒዝም ሙቭመንቶች ወይም ኮንግረሶችን አይተናል። ከዛ በኋላ ግን በ1963 የኦርጋናይዜሽንስ ኦፍ አፍሪካን ዩኒቲ ተመሰረተ። ኮንፈረንስም የተካሄደው በአዲስ አበባ ነበር። The charter of the OAU was signed by 31 independent African states. ከነበሩት ከአፍሪካ ሀገራቶች ውስጥ የአፍሪካን ኦርጋናይዜሽን ዩኒቲ ቻርተር 31 ነፃ የሆኑ የአፍሪካ ስቴቶች ፈርመው አጽድቀዋል። አንድ ቻርተር ወይም ደግሞ ይሄ ቻርተር 33 አርቲክልስ 33 አንቀጾች አሉት ነው እና ደግሞ ይሄ አንቀጽ ደግሞ በተባበሩት መንግስታት የድጋፍ ውስጥ ወይም ደግሞ መርህ ውስጥ የተካተተ ነው ማለት ነው። Addis Ababa was signed as the headquarter of Organizations of African Unity. አዲስ አበባም ደግሞ ለዚህ እንደ ዋና መቀመጫው ተሰይማለች። The aim of Organizations of African Unity ዋና ዓላማው ምንድን ነው? To defend the independence of African country ነፃነታቸውን እንዲጠብቁ በግላቸው የፈለጉትን ማድረግ እንዲችሉ መጠበቅ ወይም ዲፌንድ ማድረግ ዋና ስራቸው ነው። To increase the cooperation and unity among Africans በከፍተኛ ሁኔታ እርስ በርስ ያላቸውን መተጋገዝ መስራት ምናምን ለመጨመር። To support the basic human rights declared by United Nations Organization በተባበሩት መንግስታት ድርጅት የተዘረጋውን የሰብአዊ መብት የማወጅን ትልቁ ስራቸው ነው እና ሰፖርት የማድረግ ማለት። To plan and act together for better life ስለዚህም ደግሞ ለአንድ ለጋራ ለጥሩ ለሆነ ህይወት ማሰብ ማቀድ አብሮ መስራት። To eliminate colonialism completely ሙሉ ለሙሉ ማለት ይቻላል ቅኝ ግዛትን ለማጥፋት። So the organization had 3 political groups. So በውስጡ ወደ 3 የሚሆኑ ፖለቲካል ግሩፕ አላቸው። ቀድም እንዳለው ብራዛቪል፣ ካዛብላንካ፣ ሞኖሮቪያ የሚባሉት ናቸው። Despite their differences, however, all independent African states strongly fought together for their unity. ስለዚህ ይሄን እንኳን የፖለቲካል ግሩፕ ልዩነት እንኳን ቢኖራቸው እስቲል ነው እነዚህ ከተሞች ወይ እነዚህ ሀገራቶች ግን አንድ ላይ ለአንድነታቸው የሚለፉና የሚሳጉ ናቸው ማለት ነው። The principal organs of Organizations of African Unity ስለዚህ የራሱ የሆነ እንደ ድርጅት ደግሞ የራሳቸው አወቃቀር አላቸው። ጀነራል አሴምብሊ አላቸው። አይም ደግሞ ሱፕሪም ኦርጋን ነው ዋና ቆንጮ የምንለው ነው የሚያስተዳድረው። ከዛ ደግሞ ሀደ ዲሲሽን ሜኪንግ ባዲ ዲሳይድ የሚያደርግ የሚወስን እሱ ነው። በአመት አንድ ጊዜ ነው የሚገናኙት። The Council of Ministers consists of a foreign minister. Twice they meet
had a part to make a recommendation የሆነ ነገር ይግባ እንደዚህ ብሎ recommend ማድረግ foreign ministry የውጭ ጉዳይ ሚኒስትሮችን የሚይዘው በአመት 2 ጊዜ መገናኘት የሚችል ናቸው ማለት ነው። እነዚህ general secretary ምንላቸው ኢታል administrative secretary general appointed by general assembly የራሳቸውን የቻለ ጸሐፊ አላቸው አጠቃላይ ጸሐፊ አላቸው ያ ግን የሚመረጠው በጠቅላላ ጉባኤው ነው ማለት the commissions of mediation conciliation and arbitration መሀል የመግባት የማደራደር ስራ ይሰራሉ liberation committee ደግሞ የነጻነት ኮሚቴ የሚባለው related with the struggle against colonialism ሙሉ ለሙሉ ከቀኝ ግዛትን የመቃወም የመጋፈጥ እና እንዲቆም የሚያደርግ ስራ ነው ያላቸው so እንደ ድርጅት ምን አይነት ስኬትና አስተናገዱ the it struggled against apartheid in South Africa በሳውዝ አፍሪካ የነበረውን የአፓርታይድ ሙቭመንት ታግለዋል ማለት ነው liberation of African from colonialism in the continent African ከኮሎኒያሊዝም ወይም ከቀኝ ግዛት ነፃ እንድትወጣ አድርገዋል intervened in many regional conflicts የተለያዩ በክልሎች የሚነሱ ጦርነቶችንም ጣልቃ ገብተው አስተካክለዋል facilitate the creation of regional organization የተለያዩ ድርጅቶች እንዲከፈቱ ተቋማቶች እንዲነሱ አድርገዋል attempt to mediate some border conflict የድንበር ጥላቻ የድንበር ጦርነቶችን ለምሳሌ በሶማሊያ በኢትዮጵያ በሞሮኮና በናይጄሪያ በሩዋንዳ እነዚህ ጋር ያሉትን በሙሉ ጣልቃ በመግባት ለማደራደር ተሞክሯል ማለት እንደ ድርጅት ቅድም ሰክሰስ ሁሉ እንዳለው ፌለሪቲ ማላቸው ድካም ውድቀት ይኖርባቸዋል የመጀመሪያው it's a lack of economic political and military cooperation to handle regional and interstate conflict እንደ ድርጅት ደግሞ በፖለቲካ በሚሊታሪ በኢኮኖሚ አንድ ላይ ተቀናብሮ በመስራት ውስጥ ላይ ያለና ውስጥ ላይ የተነሳን ጦርነት ለማቆም አለመቻላቸውን to overcome this problem and speed up African political and economic integration the African Union was established in South Africa in 2004 ስለዚህ ይሄንን በጣም ዝቅ ያለ ነገር ለማፍጠን የተደረገው ነበር በ2004 ሳውዝ አፍሪካ ላይ ደርባን ሲቲ ላይ አፍሪካን ዩኒየን ተመሰረተ ማለት ነው and it is fundamentally different from OAU but it's the natural development of OAU to the higher level of integration ያን ያክል organizations of African unity ልዩነት ባይኖርም it's ግን the best one ማለት the higher level ነው ከፍተኛ የሆነ ለውጥ ግን አለ ለምሳሌ African Union had 4 solid bases በውስጣቸው ያዙት African Parliament, Pan-African Court and Justice, African Development Fund, African Investment Fund እነዚህም በውስጣቸው ይዘው the problems independent African state እነዚህ ነፃ የወጡ አፍሪካ ግዛቶችም ሀገሮች ችግራቸው frequently border conflict በጣም ተደጋጋሚ ሆነ ኮንፍሊክት ወይም ጦርነት አለባቸው የድንበር ጦርነት ኢኮኖሚክ and social backwardness በኢኮኖሚና በሶሻል ወደኋላ መቅረት በአንድ ፓርቲ ብቻ የመመራት ፍትህ አለመኖር የእርስ በርስ ጦርነት ኢኮኖሚካል ዲፔንደንስ ኦፍ ካፒታል ካንትሪስ በሌላ ሀገራቶች ከሌላ ሀገራቶች ብር የመበደል የመበረር እንደዚህ ነገሮች ፖለቲካል ኢንስቴቢሊቲ የፖለቲካል አለመረጋጋት የእርስ በርስ ጦርነት እነዚህ ነገሮች አሉ ማለት ነው በቀጣይ ዩኒት እንዲደርሳችሁ እንዲደርሰን ከተፈለገ የዩኒት 8ን ለማግኘት ሼር ላይክ ሰብስክራይብ ማድረጋችሁን አትርሱ ከልብ እናመሰግናለን መልካም ሳምንት ይሁንላችሁ